የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ጊዮን መጽሔት አድማጮች ይድረስ እያልን ለሳቱ የመራረጥላችሁን ዜናዎች አረስቶቹ እንደሚከተለው አስቀድመን እንጀምራለን ኢትዮጵያ የልጆቿን ደም በየጊዜው የምጠጣ መሆን የለባትም ሲሉ ፕሬዝዳንት ሳለወርቅ ዘውድ የተናገሩ በንጹሐን ዜጎች ላይ የሚቃጣው ጥቃት በየትኛውም መመዘኛ ተቀባይነት የሌለውና ሊወገዝ የሚገባው ተግባር ነው ሲሉ አባ ገዳ ጎበና ሆላ ማስታወቃቸው ተሰምቷል የጎንደር ዩኒቨርሲቲ በዛሬ ሁለት ተማሪዎቹ ሰላማዊ ሰልፍ እያካሄዱ መሆናቸው ተሰምቷል በንጹሐት ዜጎች ላይ ጥቃት እንዳይደርስ የመንግስት አካላት ትኩረት ይስጡ ሲሉ ፕሮፌሰር በየነ ጴጥሮስ አሳሰቡ አፈ ጉባኤ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ሁለት ቡድኖችን በማቋቋም በሰሞኑ ክስተት ዙሪያ ስምሪት መስጠታቸው ተሰማ የሚሉት ይገኙበታል አሁን ዜናዎቹን ተንተን አድርገ እንመልከት ኢትዮጵያ የልጆቿን ደንብ በየጊዜው የምጠጣ መሆን የለባትም ሲሉ ፕሬዝዳንት ሳለወርቅ ዘውዴ ተናገሩ ፕሬዝዳንት ሳለ ወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘ ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል የጭካኔ ጥግን እንድናይም አድርጎናል ብለዋል የሰላም ጉዳይ ጦርነት ስላበቃ ብቻ ማውራት የለብንም ሰላም ባለበት ወቅትም ቢሆን መነጋገር ይገባናል ያሉት ፕሬዝዳንቷ ከሰሞኑን በኢትዮጵያ ምዕራብ ወለጋ ቶሌ ቀበሌ ላይ እየተፈጠረው ክስተት መሆን የሌለበትና መፈጠር ያልነበረበት ጉዳይ ነበርም ብለዋል የሰላም እጦት እርስ በርሳችን እንዳንተማመን አድርጎናል አፋጅቶናል ከዚያ በላይ ደግሞ ሀገሪቷን ትልቋ ጋር አስከፍሏታል ሲሉም ተናግረዋል ባለፉት ጊዜያት በተከሰቱ ጥቃቶች የተነሳ ህጻናት ሴቶችና ረጋውያን የጥቃቱ ዋነኛ ሰለባዎች መሆናቸውንም ነው ፕሬዚዳንት ሳለ ወርቅ ዘውድ የተናገሩት በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ የተደፈሩ ሴቶች አደባባይ ወጥተው ውስጥ ተቁቃቸውን የተናገሩበት አጋጣሚ ተፈጥሯል ይህ ደግሞ የሚያሳየው ጥቃቱ ምን ያህል አስከፊ ደረጃ ላይ እንደደረሰ መሆኑን ገልጸዋል ፕሬዚዳንቷ ግጭት በተከሰተባቸው ቦታዎች ተዘዋውረው መጎብኘታቸውን ገልጸው በአብዛኛው በሁሉም አካባቢዎች ሴቶችና ህጻናት ሰው ሰራሽ በሆኑ ጥቃቶች ለከፍ ተኛ ችግር ተጋልጠው እንደሚገኙም አመላክተዋል በንጹሐን ዜጎች ላይ የሚቃጣው ማንኛውም ጥቃት በምንም መመዘኛ ተቀባይነት የሌለውና ሊወገዝ የሚገባው ተግባር ነው አሉ አባገዳ ጎበና ሆላ አባገዳ ጎበና በተለይም ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደተናገሩት በየትኛውም አካባቢ በንጹሐን ዜጎች ላይ የሚቃጣ ጥቃት ኢትዮጵያን የማይመጥን ኢሰብአዊና አስነዋሪ ድርጊት ነው ብለዋል ይህ ድርጊት በተለያዩ ጊዜያት ሆነ ተብሎ ለዘመናት ተጋብተውና ተዋልደው አብረው በኖሩት የአማራና የኦሮሞ ህዝቦች ላይ ማተኮሩ ኢትዮጵያ ላይ የማፍረስ ፕሮጀክት አካል መሆኑን ለማንም ግልጽ ነው ያሉት አባገዳ ጎበና ምንም እንኳን የተለያየ የፖለቲካ አመለካከት ልዩነት ቢኖርም ንጹሐንን መግደል ና አገር የማፍረስ ፕሮጀክት ተባባሪ መሆን በየትኛውን መመዘኛ ተቀባይነት የለውም ብለዋል ሰሞኑም በወለጋ ቶሊ አካባቢ በንጹሐን ዜጎች ላይ የተፈጸመው ግድያ እጅግ በጽኑ የሚወገዝ ተግባር ነው ያሉት አባገዳ ጎበና ኦሮሞ አቃፊ ህዝብ በመሆኑ በሞጋሳ ና በጉድ ሌሎችም በፍቅር አቅፎ በሰላም ሲኖር መቆየቱንና በክልሉ የሚኖሩ ህዝቦችም የህዝቡን አቃፊነትና ሰላማዊነት በመተማመን ለዘመናት ከህዝቡ ጋር በደንብ በመተሳሰር ያለምንም የጸጥታ ችግር ሲኖሩ እንደነበር አስታውሰዋል መንግስት ባወጣው መግለጫ የድርጊቱ ፈጻሚ አካላት የሸኔ ታጣቂዎች መሆናቸውን ይፋ ማድረጉን የገለጹት አባገዳ ጎበና እንዲህ ከሆነ መሰል ጥቃቶች እንዳይፈጸሙ ጠንካራ ይስልላና የደህንነት ተቋም ያለው የሀገሪቱ መንግስት የዜጎች የመኖር ዋስትናን ለማረጋገጥ ብሎም በሀገሪቱ አስተማማኝ ሰላም ለማስፈን በልዩ ትኩረት እንዲሰራም ጠይቀዋል ነገር ግን ከቅርብ ጊዜ ወዲህ ጠላቶች የሀገሪቱን ሰላም በማደፍረስ ብሎም አገር ለማፍረስ ኦሮሚያ ላይ በልዩ ልዩ ትኩረት እየሰሩ መሆናቸውን የተለያዩ ምልክቶች መኖራቸውን የተናገሩት አባገዳ ጎበና የጠላት መጠነ ሰፊ እንቅስቃሴ ለማክሸፍ የህዝቡ ባህል በማይፈቅድና ከገዳ ስርዓት ሴት ባፈነገጠ መልኩ በተለይም ህዝቦችን ለማባላት በየትኛውም አካል የሚሸረብ ሴራ የክልሉ ህዝብ በአይነ ቁራኛ መከታተል አለበት ብለዋል ዛሬ ለራሳቸው ምቹ ሁኔታ ውስጥ ሆኖ ለህዝቡ ተቆርቋሪ መስለው ለዘመናት የተጋመደውን ህዝብ በውሸት መረጃ ለማለያየትና ለማጫረስ እየሰሩ ያሉ አካላት ስለ ወገናቸውና ሀገራቸው ከድርጊታቸው እንዲቆጠቡ ማሳስበዋል ከሀገሪቱም አልፎ በአንድ ብሔር መካከል በአመለካከት ልዩነት ብቻ ወጣ ባለመልኩ ግጭት ለመፍጠር የሚሰራው ስራ የኢትዮጵያ ጥላቶች ሀገር ለመበተን ምን ያ ርቀት እንደሄዱ ለመገንዘብ እንደማያዳግትም አባገዳው አስገንዝበዋል ችግሩን ለመከላከል በአገሪቱ በየትኛውም የሰው ዘር ላይ በተለይም በንጹሃን ዜጎች ላይ የሚፈጸም ጥቃት ያለምንም የብሄርና ሃይማኖት ልዩነት የማውገዝ ልምድ ማዳበር ያስፈልጋል ያሉት አባገዳ ገዳ ጎበና ሰብአዊነት ከፖለቲካ አመለካከትና ከብሔርን በላይ በመሆኑ ሀገር ለማዳን ሰብአዊ ጥቃትን ማውገዝ የሁሉም ግዴታ መሆኑን አመላክተዋል የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ አካሄዱ የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ በማውገዝ በዛሬ ሁለት ሰላማዊ ሰልፍ አካሂደዋል በሰልፉ ላይም የተለያዩ የተቃውሞ ድምጾች ተሰብተዋል ከነኝ መካከል ብሔር ተኮር ግጭት ይብቃ የአማራ ጭፍጨፋ በቃ ሰላም እንፈልጋለንና የመሳሰሉት ድምጾች ይጠቀሳሉ በምራብ ወለጋ ቶሌ ቀበሌ ሰኔ 11 2014 በታጣቂዎች በተፈጸመ ጥቃት ከ1000 የሚልቁ ንጹሃን ሰዎች መገደላቸውን የአይንም ማኞች መናገራቸው ይታወሳል መንግስት እስካሁን ድረስ የሟቾቹን ቁጥር ይፋ ያላደረገ ሲሆን ለደረሰው ጥቃት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውንና መንግስት ሸኔ በመባል የበቆን ታጣቂ ኃይል ተጠያቂ አድርጓል በንጹሃን ዜጎች ላይ ጥቃት እንዳይደርስ የመንግስት አካላት ትኩረት ሊሰጡ ይገባል ሲሉ ፕሮፌሰር በየነ ጴጥሮስ አሳሰቡ በተለያዩ አካባቢዎች ሰፍረው ለጥቃት የተጋለጡ ወገኖችን በመለየት በየደረጃው የሚገኙ የመንግስት አካላት ደህንነታቸውን ሊያስጠብቁና ጥቃት እንዳይደርስባቸው ሊከላከሉላቸው እንደሚገባ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስ አሳስበዋል ፕሮፌሰር በየነ ከኢትዮጵያ ፕሬዝደንት ጋር በነበራቸው ቆይታ እንዳስረዱት ብሶቴንና ብሽቀቴን ለመተንፈስ ያህል እንጂ በማውገዜ መፍትሄ ይ። ቢገኝም የዚህን ችግር ምንጭ በመገንዘብ መንግስት ልዩ ትኩረት ሊሰጥ ይገባዋል ብለዋል ሰሞኑን በወለጋ በንጹሀን ዜጎች ላይ የደረሰው አይነት ጥቃት እንዳይደርስ የመንግስት አካላት ትኩረት ሊሰጡ ይገባል ሲሉ አሳስበዋል ጥቃት ሊደርስበት የሚችልባቸውን አካባቢዎች ለይቶ ትኩረት መስጠት እንደሚገባ ና ሊጠቃ የሚችል ማህበረሰብ ስላለ ልዩ ጥበቃ የሚያስፈልጋቸው ወገኖችን ደህንነትም መጠበቅ እንደሚያስፈልግ ተናግረዋል በንጹሀን ዜጎች ላይ የሚደርሰውን ግድያና ጥቃት ማውገዝ ብቻውን አይበቃም ውግዘት ማንንም አያስፈራም ድርጊቱም በውግዘት ብቻ የሚመለስ አይደለም ድርጊት ፈጻሚዎቹ ሃይማኖት ኖሯቸው እንዳይኮነኑ የሚፈሩት የሞራል ከፍታ የሚኖራቸው አይነት አይደሉም ሲሉም ነው የገለጹት አጥፊዎች በራሳቸው ወገን ላይ የሚዘገን ጥቃት እያደረሱ ይገኛሉ ሁልጊዜም ጥልቅ ጥያቄ በሚያስነሳ ሁኔታ በመቶዎች ተገደሉ ሺዎች ተፈናቀሉ ሲባል መስማት ያሳዝናል ለዚህ ድርጊት የመንግስት አካላት ህጋዊ እርምጃ ሊወስዱ ንጹሐን ዜጎች ላይም ጥቃት እንዳይደርስ ጠበቃ ሊያደርጉ ይገባል ሲሉ አሳስበዋል አፈ ጉባኤ የታገሰ ጫፎ ከምክር ቤት አባላት የተውጣጡ ሁለት ቡድኖችን በሰሞኑ ጭፍጨፋ ዙሪያ ስምሪት ሰጡ የኢፌሪ ተወካዮች ምክር ቤት አፈ ጉባኤ የታገሰ ጫፎ ከምክር ቤት አባላት የተውጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት መስጠታቸው ሰምቷል። አፈ ጉባኤው ለጤና ለማህበራዊ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በጻፉት ደብዳቤ ሰሞኑን በጋምቤላ ክልል ና በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ በተወሰኑ አካባቢዎች በአሸባሪው ና ተላላቂ ውሻኔ በንጹሀን ዜጎች ላይ እጅግ አሰቃቂ አሳዛኝ ና በሰው ልጆች ላይ መፈጸም የሌለበት ግፍ ተፈጽሟል ብለዋል በመሆኑም ሂደቱን ማጣራትና ተገቢውን ድጋፍ መስጠት አስፈላጊ እንደሆነ ምክር ቤቱ እንደሚያመን ገልጸዋል የደረሰውን ጉዳት መጠንና የሚያስፈልገውን አስቸኳይ ድጋፍ በቋሚ ኮሚቴው በኩል ተጣርቶ እንዲቀርብ ትእዛዝ የሰጡት አፈ ጉባኤው የሚቀርበውን የጉዳት መጠንን መረጃ መነሻ በማድረግ የአደጋ ስጋት አመራር ኮሚሽን ተከታትሎ አስፈላጊውን ድጋፍ በአስቸኳይ ለዜጎች እንዲያቀርብም አስገንዝበዋል የኢትዮጵያ ሰብአዊ መብቶች ኮሚሽንም በሂደቱ የታየውን ከሰብአዊ መብት ጋር የሚያያዙ ጉዳዮችን አጣርቶ ለምክር ቤቱ እንዲያቀርብ ማስታወቁን ይዜ አዘግቧል እየተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን የጊዮን መጽሄት አድማጮቻችን ለሰአቱ የመራረጥንላችሁ ዜናዎች ነ ይመስሉ ነበር ስለ ተከታተላችሁን እናመሰግናለን መልካም ቆይታ እንዲሆንላችሁ ተመኘን ሰላም